ማዕድን ሰንሰለት ሰሪዓም ግሩፕ ግሩፕ ቆይናም አታሳሲሮም ለውጥ ፈጥሮም አመት ፈጥሮም ክብትን ወን ያሰኝ እቲ አማይ ተሽሐት መንሰይን ካል ህብረተሰብን ግን ጸጥሉ ለዓቶም ኢግኖር ገይሩ ሱርህ ሰሪህ ይውጥ ከምስገን ዝግቦ ሰራህ ይዘር ከምላቶም ዕላማ አንተ ቆይሉ ግን አብ ኢሞሽን ስለዘለት ህብረተሰብ ህዚ አብዛህ ዝዋን ሌትና አንገብር ነው ለና ደም ተላዓለው ነው ህዝብ ግን አይደሙ ተዋሪ ደሙ ዛሬ ነው ጉዳያችን ዛሬ ነው ጉዳያችን ጉዳያችን አትነሳው የደርግ ናይደርግ መፈክር ሲገም ነው ናይደርግ መፈክር ከምዘሉ የህዋት ደባ በሚስጥራዊው ስብሰባ መሰረታዊ ለውጥን እናመጣለን ብለው ጫካ ይገቡ የለውጥ ረዴት ያቋድሱናል ይያለ ህዝብ በር ከፍቶ ከደደቢት 4 ኪሎ አደረሳቸው ህዝባዊ ወያኔ ሀርነት ትግራይ በሚለው መጠናቸው ላይ ኢሃዲግ የሚባል ጭምብልን የለበሱት አስለዋጮች ለውጥን ተጠየፉትና 24 አመት አገር ወገንን እግር ተወርጨ ተፈሩ ያግሪቱን ኢኮኖሚ የተቆጣጠሩት አስለዋጮች የወታደራዊ ኃይሏን የራስ አድርገው ተቀራመጡት የመጻፍ የመናገር የመደራጀት መብት የእምነት ነጻነት በአስለዋጮቹ መዳፍ ስር ወደቀ ዲሞክራሲ የሚሉት የወልሰት የልምጃት ሆነ የፍትህ ስርዓቱ ላሸቀ አገር በሕገ መንግሥት ሳይሆን በጥቂት ማፊያዎች ተመራም ገባም በሽዎች የሚቆጠሩ መስዋዕትነት የከፈሉበት የለውጥ ረዴት በህዝባዊ ወያኔ ሀርነት ትግራይ ተሰረቀ በዜጎች መካከል ያለው የኑሮ ልዩነት በጣሙን የገዘፈም ሆነ ጥቂት ህዝባዊ ወያኔ ሀርነት ትግራዮችና የነሱ ባልደረቦች የተቀማጠለ ኑሮን ሲኖሩ አብዛኛው የኢትዮጵያ ህዝብ እንደ ሁለተኛ ዜጋ ራሱን ይቆጥር ዘንድ አያሌ ፈተናዎች ከፊት ለፊቱ ተጋረጡበት በአገር ውስጥ ሁለንተናዊ መብትን የተነፈገው ወገን ስደትን በመጋፈጥ ወደ ተለያዩ አገራት የህይወት መስዋዕትነትን እየከፈለ መንገዱን ቀጠለ በኬንያም በታንዛኒያም ካውሬ እየተጋፋ ሲሰደድ በየመን በጦርነቶች መካከል ሲጠቃ በሱዳን በደቡብ ሱዳን በግፍ በመከራ ሲንቃቃ በሳውዲ አረቢያ ሲታፈስ ሲታሰር የተሻለ ህይወትን በመመኘት ወደ አውሮፓ ለመዝለቅ ሊቢያ የገባው ባሸባሪዎች ካራ አንገቱ ታረደ አናቱ በጥይት ተደበደበ ወገናችን ይህንን የወገን ደም ለማውጣት የመሪነት ቦታን ለመጎናጸፍ አቅም ያጣው ህዝባዊ ወያኔ ሀርነት ትግራይ አጋጣሚውን የፖለቲካ ትርፍ ሊያተርፍበት ኳተነ ህዝብን አደባባይ ቢጠራም ህዝቡ ለዚህ ብሔራዊ ውርደት ተጠያቂው መንግስት ነው ብሎ ቅዋሜውን በጋድ አሰማም እዚህ የህዝብ ወኔና ቅዋሜ እየተደናገጠው ህዝባዊ ወያኔ ሀርነት ትግራይ ለቅሶ ቤት ድረስ እንኳን ሳይቀር በመዝለቅ ወጣቱን ያፈነና ያፈሰ ወደ ማጎሪያ ምቀይ ማስገባቱን ቀጠለ ይህንኑ አጋጣሚ በመጠቀም የትግራይ ወጣቶችን ብቻ በሀገሪቷ መዲና በመሰብሰብ ለአመጽና ለረብሻም እንደ ማፊያ ለማዘጋጀትም ሞከረ ይህንን የውስጥ ለውስጥ ማደራጀት አንደግፍም በአባቶቻችን መስዋዕትን አንቀልድም እያሉ የትግራይ ተወላጆች ይህንን መርዛማ የሐለቃ ጸጋይ በረህ ንግግር ሁሉም ይስማው ሲሉ ለቢቢኤን የደምጽ ፋይሉን ላኩ በዚሁ ለትግራይ ተወላጆች ላይ በተዘጋጀው ስብሰባ በእንግድነት የተገኙት የጠቅላይ ሚኒስቴሩ የደህንነት ጉዳዮች አማካሪ አቶ ጸጋይ ብርሃም ንጹሃን ኢትዮጵያውያን የታረዱበት የተረሸኑበት የሽብር ፈጠራ ጥቃት አገር ቤት ሊፈጸም ያልቻለም አገር በቀል የሆነ የአሸባሪዎች ተግባር ነው በማለትም ሲደሰኩሩ አላቅማሙምና ውሸት ጊዜው ያልፈበታን ግና አባቶቻችን እንዴት ዘመን ተሻጋሪን ውሸት ይዋሻሉ ሲሉም በመረት እየተናገሩም ነበሩ በብሔራዊ ሀዘን ወቅት ርካሽ የፖለቲካ ትርፍን ለማስቆጠር ህዝብን ለማስፈራራትና ለማራራቅ መሞከሩ
በመውጡት የትግራይ ሰማታት ስም መቀለድ ነው ይያሉም የስብሰባው ታዳሚዎች ነበሩ። እዝበነታ ስለዚህ ንምታዩ ቆምቆይሙ ዝብቡን ትግሪና እዚ ኮነታ ስለዚህ አዚው ይሕርነና ካፍቲ ቅዱፈዚ ዘነበርናዮ በርባት ሓሙሽተ ርእሲ ኣብ ልዕሊ ፀላዕትና ሕነ ክንፈዲ ዘለዓለና ክንፈደውኒና ሕነ ክንፈዲ ዘለዓለና ኩነታት እዩ በዚዩ ርእስን ኣይነድንን ንሶም ዝደልይዎ ንስ እዩ ንሶም ዝደልይዎ ኣብ ውስጢ ዓድና ኣትዮም ከምቲ ንሶም ዝህቅንዎ ፈቲኖም ዝነበረ እውን ኣይከኣሉን ኣይከኣሉ። አምስተኛው የምርጫ ጊዜ በመدرسው የትግራይ ወጣት ኃላፊነቱን መወጣት አለብን ብለን ስላመንን ነው የሰበሰብናችሁ። መጀመሪያ ከእናንተ ጋር በመገናኘቴ ክብርና ኩራት ይሰማኛል። እንኳን ደህና መጣችሁ፣ እንኳንም ሰላም መጣችሁ። ይህንን ኮንፈረንስ ያካሄድንበት ምክንያት በንጹሃን ኢትዮጵያ ላይ በተፈጸመው ግፍ ነው። በእምነታቸው ምክንያት ስለተገደሉ ነው በደቡብ አፍሪካና በሌሎችም ቦታዎች። ይሄ ደግሞ አንገታችንን ያስደፋናል፣ ለከፍተኛ በቀል ያነሳሳናል። አሸባሪዎች ሀገር ውስጥ ሆነው ማድረግ ያቃታቸውን በስደት ባሉ ወገኖች ላይ እርምጃ ወስደዋል። ይህ ሆነው እዚህ ሆነው በመላላካቸው ነው። ስለዚህ ቃሉ አስደት ምዘሎ ፍላይ ደማ አብሊያ ዘገበርዎ አስደት ምዘሎ አብ ከርሰት ምዘሎ ዝወሰደው ስንቲ አስተቃዩ ሰብአዊ ተግባር አይሆንም። ዚ ኢሰብአዊ ተግባር ደማ ባዲስ አበባ ውስጥ የሊቢያውን የሽብር ጥቃት ተከትሎ ተቃውሞ የገጠመው ህዝባዊ ወያኔ ሀርነት ትግራይ የህዝቡን ተቃውሞ እንደ ታላቅ ውርደት ቆጥሮታል። የህሊና ሰለባ እያደረገ ያሳደጋቸው ወጣቶችን አይናቸውን ለማየት ያፈረም ይመስላል። ለቁዋሚው ተገቢውን መልስ በመስጠት ፋንታ ማመካኛን በመፈለግ ሰማይ ፓርቲን ጸረ ሰላም ሲል ፈርጇል። ጣቱንም በሰማይ ፓርቲ ላይ ቀስሯል። አገራችንን ወደ ቀድሞ ስርዓት ለመመለስ የሚጥሩም እንደመሆኑም ተናግሯል። ህዝባዊ ወያኔ ሀርነት ትግራይ ኮንፊዝ ነው ወራታ ኮርተኝነት ንሰው ፈጠረው ቆይ ትሕዚ ንሰማይ ፓርቲ ሒዞም መጠሎ ተሳትባ እኮ ለዓድና ናይ ወጣ ካጭራ ገርዋኮ ኢትዮጵያ እኮ ካብ ዓለም ናይ መጨረሻ መገስታልተይ ታጽዋዕ ነይራኮ ሲሎ ትሕው ኣብዙማ ነዚ መድሩ ግን ሃገርና ሰማይ ፓርቲ አግራችን ጎዶ ኋላ ለመመለስ እየሞከረ ነው። አግራችን አድጋ ነበር፣ ከአለም የደን መዝግብ ላይ ስሟ ተፍቆ ነበር። እነርሱ ግን ይህንን ብርሃን አድግት ለማጥፋት እየተፈታተኑ ነው። ሙናት ወረቶ ሲሙ ምክዳት ለነረተ ዝሪ ደቅና ገልና ኢሉ እጥፍ ለገብ ነው ኮንዲ ጎብሮ ማለት ነው ኢሉ ዲሞክራሲያዊ ስርዓት ለመድብለ ፓርቲ አሰራር ቦታ ያለው ቁዋሚና የሐሳብ ልዩነትን የሚያስተናግድ ቢሆንም በአንድ ለአምስት የስለላ መረብ ራሱን ያዋቀረው ህዋት አባላቶቹንና የደህንነቶቹን የዲሞክራሲ ትርፋቶች እንደሆኑ ሲያሽጎደጉድም ተደምጧል። ልክ እንደ ቻይናም ለኢትዮጵያ የመረጠላት አንድ ፓርቲ ብቻ መሆኑንና ኢትዮጵያ የሆነው ለመኖር በህዋት የስሙላ የዲሞክራሲ ቀንበር ውስጥ መሆኑ ብቸኛው አማራጭ እንደሆነም ይናገራል። ህዋት በተዓላ ሁኔታ ተሪናዩን ብዙይ ተሐድ ለዚህ ተሐድ ናይ ዲሞክራሲ መስመር ናይ ለውጥ መስመር ኮይኑ ዘርፈ ሚሊዮናት ውሳኔ ውሃብ የቆየም ዘለለ يعني حموشت ميلين ببت درجئو او وساني وهذا النتلو كان قبل يجميرو كسال عقر لعلى حموشت ميلين هزبي ሚሊዮኖች ውሳኔ ሰጪ ሆነዋል። ከአምስት ሚሊዮን በላይ የሚሆኑ ሰዎች ውሳኔ በመስጠት ረገድ መንግስትን በቀጥታ ያናግራሉ፣ ውሳኔያቸውንም ይወስናሉ። በየአምስት ዓመቱ መሪዎቻቸውን በራሳቸው ይመርጣሉ። በየጊዜውም ከመንግስት ጋር እየተመካከሩ መንግስትንም ይገመግማሉ፣ መንግስትንም ይነቅፋሉ። ህዝቡ በልማቱ ላይ ተሳታፊ ብቻ ሳይሆን ተጠቃሚ የሆነ ነው። ዲሞክራሲው በሀገራችን ላይ እያበበ እየተቀጣጠለ ነው ያለው። በቀጥታ በተጋዋረ እንዳይኮነስ በቀጥታ ይወስንለ ህገ መንግስቱ በዓል ይጽድ በዚ ሓሙሽተ ዓመቱ መራሕቲ በዓል ይዝመርፅ ዘሎ በብዙ ምስ መንግስትና ተመካከረ ፊት ለፊት ለመንግስቱ ይግምግም ይነቅፍ ይዘለት እዚ አንድ ልማት ይሳተፍ ይዘለው እዚ ካብስ ተሳተፈው ልማት ተጠቃሚ ሆኖ ይዘለት እዚ። ስለዚህ ዲሞክራሲያዊ ሀገርና ኢንተርናሽናል እንድን ይዘለው ስልጣን የህዝብ መሆኑን የሚናገሩት የህዝባዊ ወያኔ ሀርነት ትግራይ መስራቾች የህዝብ የሆነው ስልጣን ደግሞ የህዝብነቱ የሚረጋገጠው በስሩ በተመለመሉ 5 ሚሊዮን አባላቶቹና ደህንነቶቹም ከህዝብ የመጡ መሆናቸውን ከግምት ውስጥ በማስገባት ነው።
በሂደቱም የሚደረገው ምርጫ ትክክለኛ ነው የሚለው ሐሳብ በህዝብ ዘንድ ማስረጽ ህዳሴውን ወይም ልማቱን እንደ ስልጣን እስትንፋሶ አድርጎ መቀጠል ከዚያው ጪ ያለው ዲሞክራሲያዊ የፖለቲካ ቅዋሚና ስልጣንን በሰላማዊ መንገድ የማስረከቡ ተጨባጭ ውድቅ መሆኑን ህዋቶች ለመናገር እፍረትም የላቸው የሚቀበል ይቀበል የማይቀበል የራሱ ጉዳይ የሚያስበል ድፍረትም አላቸው በጸረ ዲሞክራሲያዊ መንገድ ይህና ስለተቃለፍና ይህና መስዋዕት ክስተር ስለዝከፈና ስልጣን ሐዘን ለሌና መረጣ በ5 ዓመት የመድለና ከመጀመሪያው ነሽግግር ጊዜ ግዚያው መንግስት የለና ተፈላለይ ፓርታት ከነሳተፍ ህዝቢ ህገ መንግስቱ በአሉ ተማይ ተፈጥቶ ወዘተ ሁሉ ነገር አይወቀደለና ሶስት ግቦች አዘጋጅተናል ምርጫና ዲሞክራሲን ባንፈልግ ኑሮ ከመጀመሪያው የሽግግር መንግስት ባላስፈለገ ህገ መንግስቱንም ህዝብ ተከባብሮ ባላጸደቀው ምርጫ ባላስፈለገ ነበር እኛ ፍትሃዊ ስለሆነ ነው ይሄን መብት ለህዝብ የሰጠነው በሺ የሚቆጠሩ ታጋዮች የተሰውት አላማው sultani ህዝብ ለማድረግ ነበር sultani ህዝብ ነው ይሄ የመጀመሪያው ግባችን ነው ሁለተኛው ምርጫው ታማኝና ዲሞክራሲያዊ መሆን አለበት በምርጫው ህዝብ ሊያምንን ይገባል የመረጠንም ህዝብ ይሁን ተደናብሮ የሚመርጠውን ሳይውቅ ያልመረጠን ህዝብ ምርጫው ፍትሃዊ ነበር ብሎ እንዲያስብ ማድረግ መቻል አለበት ይህ ደግሞ እነዚያና መጸኞች ሰማያዊ ፓርቲዎችን አይመለከትም ሶስተኛው ግብ የህዳሴው መከተል ነው ህዳሴው ከተለ ማለት እኛም መምረጥ ማለት ነው ልማት ከኢሃዲግ ጋር ብቻ የተያዘ ነው ይህ ካልሆነ መቆም ብቻ ሳይሆን ወደ ኋላ ተንሸራተን እንወድቃለን እንበታተናለን ይህንን የምንለው ለማስፈራራት ብቻ ሳይሆን በተግባርም ያየነው ነው እነዚያ ሰማያዊ ፓርቲዎች sultani ቢይዙ ከሁሉ በፊት ማንን እንደሚለቅሙ ግልጽ ነው ስለዚህ ስርዓቱ እንዲከተል ኢሃዲግ በከፍተኛ ድምጽ ማሸነፍ አለበት አጠገቡም የሚደርስ ተወዳዳሪ የለም ለማደናገር ካልሆነ በስተቀር ሌላው ቀርቶ በሩቁ ለጅ ሰላምታ ሰላም ሊባል ደረጃና ብቃት ያለው ተወዳዳሪ የለም ካላሸነፍና አደጋ ላይ ልንወድቅ ነው ለማሸነፍና ከላይ የተጠቀሱትን ሶስት ግቦች ለማሳካት ምቹ ሁኔታዎች አሉ አግራችን ውስጥ ሰላም አለ የሰላም ኃይልም አለ በትላንትና ወቅት ሰንሰለት ሰርተው ለነውጥ ሲዘጋጁ ብዙ ወጣቶች ባንጻሩ እነርሱን ቸልብሏቸው ነበር ህዝባችንም አክሩቶናል አግራችንን ፈጣን ድግትና ልማት ማሳየቷን ዓለም ይመሰከረላት ነው ይህም ይከተላል ስለዚህ ፍርዓት ይቆጽርን ተቆይሉ ይወደክ ብዝል ዓለ ድምጽ በተቀራራብ ድምጽ ጥራህ እንዳይቆልስ ብዝል ዓለ ድምጽ ተሰራለው ለምታለ ናቁቁ ዝቀርን ተዋዳዳሪ የለም ዳይም ትነጋ ኮንፊዥን ስላል ተቆይሉ ናብ ላይ ይወደክ መስመርን ተግባራው መንቀሳቀስን ህዝባውነትን ዲሞክራሲያውነትን ልማታውነትን ዝጽጋ ናይት ሰላምታ እንኳ ዘለው ተቃዋሚ የለም በኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዳይሰፍን አገራዊ ነውጥን ለመቀስቀስ ያሰበስክ ያስመስልበት ድረስ የትግራይ ወጣቶችን የሰበሰበው ህዋት ላያሌ ዘመናት በስጋ በደም ተሳስሮ የኖረውን ህዝብ ማንነት ደንታ ያለው አይመስልም ነበር ይላሉ የስብሰባው ተሳታፊዎች ከትግራይ ያልሆነ ኢትዮጵያዊ መንበረ ስልጣኑ ላይ ከተቀመጠም አለቀላችሁ የሚል አንደምታ ያለው ከፋፋይ መልእክትም አስተላልፈዋል ግናም የትግራይ ህዝብ እጣ ፈንታ 100 ህዋቶች ኢትዮጵያን በመቆጣጠራቸው ሳይሆን ያማረ የሚሆነው ከ100 ሚሊዮን የኢትዮጵያ ህዝብ ጋር አብሮ ሲሆን ነው የህዋትን ማስፈራራት እንቃወማለንም ይላሉ እንድ ተላይና ናአድነ ህልውና ንምብታን ፈታተን ድህነት ናይሰናይ መምህዳርን ናይ ዲሞክራሲ ስእነት ስለዝኾነ ተንቀንዲ ፊናትን ውጀሎም ዘመና ሊያቶም ነው ስለዚህ ፊናት ወር አውሉ አብያሁ ሲጸላይና ድማ ሻዕቢያሁ ተረድድ ምኹን ካሪ ነዝጉ እዘሊ ናይ ካልኩ እዘሊ እንትሆን ማለ ንሱ ናይ ደግ እንትሆን ማለ ነዝጉ እዘሊ እንትሆን ናይ ዝገት እላይናዩ ንኩርቱ ማለ ኦንቲ ዝብድ ዝርቀድኛና ማለ ከቢና ተረድድም ተቃሪትናል ጠላታችን መጀመሪያ ደህንነት ነው ከዚያም ሻቢያና ሽብር ፈጠራ ቀደም ሲል ሽብር ፈጠራ ኢትዮጵያ ውስጥ ስርሰዶ ገኖትን ስራፍቶ ነበር ሽብር ፈጣሪዎች የሚኒስተር ቢሮ ድረስ በመግባት አቶ አብዱል መጅድን እስከ መደብደብ የደረሱበት ሁኔታ ነበር ሽብር ፈጠራ በትራንስፖርት ላይ በመርካቶ ውስጥ ባህረብ ወዘተ ብዙ ችግሮች ፈጥሮ ነበር ያን ጊዜ ሴፕቴምበር 11 የኒውዮርክ አደጋ ተፈጠረም ነበር ዓለም አላዘነም ነበር እኛ ከዓለም ቀድመን ነው ሽብር ፈጠራ መዋጋት የጀመርነው ኢትዮጵያ በጸረ ሽብር ዘመቻዋ በአለም ላይ ግንባር ቀደም ናት የሶማሊዎች እስላማዊ ፍርድ ቤቶች አንዋር መስጊድን ሰግዳለን ብለው ነበር እነሱ ሳይመጡ ግን እኛ ሄደን ልካቸውን ሰጠናቸው ለእስላማዊ ፍርድ ቤት ሲባል ኢትዮጵያ ከመቀደም ጸላይ ተቆምዱ
أبوان زي أو أنا أروح نسير مثلا مسجد يا أونا رغبي سقطيهم سقطيهم هاي تكتب أذن هذا النبي أنا قرر ده كونما نحن أنا نبغى أكون مقارشة طيب أكون زي نحن أنا نبغى أكون مقارشة مره ما توعد أكينا ኢትዮጵያውያን በጋራ አብረው ይኖሩ አገሪቷ ውስጥ በዜጎች መካከል መቻቻል ሰፍኖ ይያለም ዓለም አሸባሪነትን ሳያውቅ ቀድመን ኢትዮጵያ ውስጥ አግኝተናል በማለት የትግራይ ልጆችን በዘር ለመገንጠልና ረብሻ መቀስቀስ እንደፈለጉ ሁሉ ዋት በተከበሩት ክርስቲናና እስልምና ሃይማኖቶች መካከል ጽፍ የማጫር ህልሙንና በሰላማዊ መንገድ የመጥያቄን የጠየቁ ኢትዮጵያውያን ሙስሊሞችን ለዓለም ያሸባሪነት ሽያጭ በማቅረብ የሱልጣን እድሜውን ለማራዘም በጨረታ ላይ ያለም ይመስላል ያምባገነናውያን ጨረታ ዜጎችን በዘር በሃይማኖት ሳይለይ የሚጎዳ በመሆኑ ጥንቃቄ ያሻዋልም ይላሉ የስብሰባው ታዳሚዎች ያገሪቱን ንዋይ በጥቂቶች እየተዘረፈ ሚሊዮኖች የሥራ አደል ብቻ ሳይሆን እንደዚህ ጋር የመኖር ክብርን አጥተው የተሻለ ኑሮን በመፈለግ ሲሰደዱ የኑሮ ውድነትን ዜጎች ሲያንገላታም የተማረው የሥራ ዕድልም ባጣበት መልኩም ተመጽዋችነት ገና ሳይከስምና እርዳታን ለመለመን ባለስልጣናቱ አገሪቷን መያዣ አድርገው የነገውን ትውልድ ሲጎዱ የኢትዮጵያ ኢኮኖሚ በጣም ራቆጥሮች በመምዘግዘግ ላይ ያለ መሆኑንም ህዋቶች ይናገራሉ። ካላይ ሀገርና ፈጣን ለማጨብ ቁልጡፍ ለማጭ ዓለም ዝመስከረን ዓለም ዝመስከረን በዓል ክልተ ድጅት በዓል ክልተ አሃስ እቤት የተከታታሪ 10-13 ዓመታት ተረጋግጪ ለተከታታይ 12 ዓመታት ባለመንታ ቁጥር የሆነ ድግት አግራችን ማሳየቷ ተረጋግጧል። አግራችን ኤሲያ ውስጥ ካሉ አግራት እንደምትወዳደር ኢኮኖሚስቶች ባደረጉት ጥናት ይፋ አድርገዋል። የኛ ማደግና ድግት እንደ ሬት የሚመረጭ ያለን ባንክና IMF የኛን ድግት ባለፈው አሜሪካ ውስጥ መስክረዋል። ባይሆን በቁጥር ላይ ድግቱ 8 ነው ወይም ደግሞ 10 ነው ብለን የምንነጋገረው እንጂ ከ7 በላይ ፈጣን ድግት መኖሩ የተረጋገጠ ነው። ምክንያ ኤሽያን ታይገርስ በኋላ ቁጥሪና ንጋራ ጋር ጉዳይ ሸሞንታዩ አሰርተዩ አሰርተ ሀደ ከዘይ ወይ ካልሶ አሰር ንይታው ለላይ ፈጣን እሌት ይባል በአለም ደረጃ የኢትዮጵያ የኢኮኖሚ ደረጃም ኤሲያ ውስጥ ካሉ አገራት አፍሪካ ውስጥ ወዳሉ በኢኮኖሚ ደንዳና የሆኑ አገራት የመለሱት የህዋት ባለስልጣን ኢትዮጵያውያን በነደቡብ አፍሪካ ናይጄሪያ ግብጽ አልጄሪያ ደረጃ ሲያስቀምጡ የተሻለ ህይወትን ለመቀዳጀት ደቡብ አፍሪካ ለመድረስ ዜጎች የህይወት መስዋዕትነትን ለምን እንደሚከፍሉ በደቡብ አፍሪካ ለምን በቆም ለመቃጠል እንደበቁ ለመግለጽ ግን ድፍረትም አንነብራቸውም። ታተሽጥሽ አፍሪካ ሀገራት እኒ ግብጽ ደቡብ አፍሪካ ናይጄሪያ አልጄሪያ ኢትዮጵያ እና መጥን ሀዲ ብትክነራ ይኮንና ደፈማ ይኮንና ንጹህ ደረና አብ ፍጥዋና ተአለ ዘዲየ ኢትዮጵያ ፈጣን እድገት ከሚያስመዘግቡ ሀገሮች የሚሊኒየም እድገት ካሳኩ ሀገሮች የምትመደብ ናት። ኢትዮጵያ በአፍሪካ ውስጥ ከነደው በአፍሪካ ከናይጄሪያ ከግብጽ ከአልጄሪያ ተርታ የምትመደብ ሀገር ናት። IMF በአገር ደረጃ በመግብ ራሷን ይችላልች ብሏል። ከ50 አመት በፊት እንደነበረው አሁን ሀገራችን ውስጥ ድርቅ የለም ስደት የለም ሞት የለም አልፈነዋል። ናይጄሪያ ሲሽሽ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 
ترقيت ويجاني هارن التغراي ستتم يمامن بقات اي تايبتم ስደቱን የሚያርመው ተጨማሪ ስደት በመስራት መሆኑንም በተደጋጋሚ ይገለጻል። በሊቢያም በግፍ የተገደሉ ወገኖቻችንን ደም ለመበቀል ከሀገር ውጪ ባለው ያቀመጡት ያፈረው መንግስት በራሱ የጭቆና ግፍ ተንገፍግፈው የተሰደዱ ወገኖች አገሩስ ካለ የተዘረጋ የሽብር መረብ ሳቢያ ነው የተገደሉት በማለት የትግራይ ወጣቶችን በስመምን ዓለም ውስጥ ለመጨመርም መክሯል። ቁራጥነት ጠላትን በኃይል ወይም በዲፕሎማሲ በመበቀል ፋንታ ምርጫዋ ተለፈንጂ በሚያስብላቋን የበቀል ክንዱን አገር ውስጥ ለማድረግ የሚዘትም ይመስላል። ህዝባዊ ወያኔ ሀረነት ትግራይ በዚህ ህዋታዊ የበቀል ሴራ የትኛው የህብረተሰብ ክፍል እንደሚጠቃ መገመት ቢቻልም
دارم کفش شب باریوچ هواد یش برتک بارن باگری تو زیگوچلای کفش سمن یه مت تنگه که اون گه کداج یهونال یم میرم مالدم هواد مرچان تنگ راگدو لمان فن نکزیم بگل ما فتسم بعد بابت فتان وقت زیگوچ بزر باهی منو سعی لایم مسرتاوی اینلوت لمان تات یم میادرگوتن یوگان نم یاگر فکر تهدسو بملاو عالم یه تاینو فلاند پروگراما چن بزیو تگباد ددم صادق احمد نین لبیالو لبیبل